በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛው ክፍል እንሆ። የዛሬ እንግዳችንን አምባሳደር እምሩ ዘለቀን ለጨዋታ ያገኘናቸው ለረጅም ዓመታት ኑሯቸውን በመሰረቱበት በአሜሪካን ሀገር አርሊንግተን ቨርጂኒያ ነበር። አምባሳደር እምሩ በፋሽስት ኢጣሊያ ወረራ ወቅት ገና ለጋ ወጣት ሳሉ በሶማሊያ ደናኔ እስር ቤት ታስረዋል። ከወረራው በኋላም በመንግስት ስራ ለረጅም ጊዜ አገልግሎት አበርክተዋል። አብዛኛውን የሥራ ጊዜያቸውን ባሳለፉበት በውጭ ጉዳይ ሚኒስቴር ከዋናው መስሪያ ቤት በተጨማሪ በፈረንሳይ ሻርጅ ዲአፌር ሆነው በጀርመን ጋናና ስዊድን ደግሞ በአምባሳደርነት ሰርተዋል። አምባሳደር እምሩ እንደ አውሮፓ አቆጣጠር በ1945 በመጀመሪያው የተባበሩት መንግስታት ድርጅት ጉባኤ በ1946 በፓሪስ የሰላም ኮንፈረንስ ተካፋይም ነበሩ። አምባሳደር የህይወታቸውን ጉዞ ከኢትዮጵያ የጣሊያን ወረራ በኋላ ከነበረው የመንግስት መስራታ ታሪክ ጋር አዋህደው A Journey Memories በሚል ግለ ታሪካቸውን ከሁለት ዓመታት በፊት አሳትመዋል። አምባሳደር እምሩ ሐሳባቸው ተሳክቶ ይህን መጽሐፋቸውን ወደ አማርኛ ተርጉሞ እንዲያቀርቡልን ተስፋ እናደርጋለን። እስከዚያው ግን ከጥቂት ወራት በፊት ተገናኝተን ያጫወቱንን ከብዙ የሀገራችን የታሪክ አጋጣሚዎች ጋር የተያያዘውን ደማቅ የህይወታቸውን ጉዞ በጥቂቱ በተከታታይ ጨዋታ ዝግጅት እናቀርብላችኋለን። አሻም የተከበራችሁ አድማጮቻችን፣ እንደሁን ጊዜውም በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን። ከኛ ጋር ስለሆናችሁም ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አምባሳደር ሱ ከጋና ተጠርተው የስዊድንና የስካንዲኔቪያ ነገሮች አምባሳደር ሆነው ሾማሉ። ተጠራሁና አዲስ አበባ መጣ። እገን ዝም ሆነ። አዲስ አበባ መጣው መጥቼ በኋላ አንድ ቀን ምን ተሰራላ እንጃ ነው ምንም አንሰራም ስል ነገር አለን አሉኝ። አላ ካናዳ ተመደበሃል ሚኒስትር ዛይም ኤምባሲ ይከፈት ነበር እና ደን ደስ ብሎኝ ተጎቱ ካናዳ ስል አይለም ጋና አሉ። እና ከተባናቸው እንግዲህ ይሄ ለዳዊት አብዶ ምቹ ቦታ ለመፍጠር ነው። እሱ ወዳጀ ነው እንተዋወቃለን ብላችን ስዊድን አሉ። የድሮም ስዊድን ሀገር ነበርኩ ሬዲ አንድ ጊዜ አገልግያለሁ። እዛ ተደሳሁና ሄድኩ። እዛ ኢንትረስቲ ነበር። እዛ ሳልሄድ በፊት በሙሉ አገር ውስጥ ኢትዮጵያ ውስጥ ያሉት ስዊድሽ ፕሮጀክት ጎበኘው። ብዙ እርዳታ ነበራቸው ስዊድኖች ለኢትዮጵያ። በደንብ በደንብ በትምህርት ቤቶች ስራ አሩሲ ነበረ። ጭላሎ ሻልማት፣ ጭላሎ ቢልዲንግ ኮሌጅ። በጤና በኩል ደግሞ ሴቨራል እንትን ሐኪም ቤት ነበር። ኢትዮ ስዊድሽ ክሊኒክ ነበረ። ክሊኒክ የችልድረን ምንድን ነው ኢንስቲትዩት። ብዙ ነበር እርዳታቸው እና ግን በአንድ በኩል ይረዳሉ፣ በአንድ በኩል ግን ብዙ ይወቅሱ ነበረ በመሬት በአስተዳደሩ በአስተዳደር እና እኔ አይ ትራይ ቱ እነሱም የኛን ሁኔታ ኤክስፕሌን እያደረኩኝ ታገሱ ትንሽ ያሉ። እኛም ጋር እየጎተጎት ይገርምሻል፣ እኔ ሪፖርት አደርጋለሁ ይህን እንደዚያ ነው ምንም አልደብቅም እንደዚህ እያልኩ እናገራለሁ። እንግዲህ የስዊድን ጋዜጦች እና ሚዲያ ለኢትዮጵያ ብዙ ነገር ይጽፉ ነበር ይመስለኛል። ነቀፌታ ብዙ ደግሞ በአንድ በኩል ይረዳሉ፣ ግን ነቀፌታ ነበረ። ግን እኔ እንደተቻለኝ ወላጅነት ተፈጠርኩና ከዛ መታገስ አለባችሁ የኛ ሲስተም እያልኩ ነው የምልስ። አይ ትራይ ቱ ኮቨር አፕ የኛ እንትን እና ለጃን ወይም ደግሞ ይሄ ነገር ጽፋለሁ ጽፋለሁ። በምሳሌ እንደሆነ ትንሽ ነገር ነው ምንግር፣ ስለ መሬት ይዞታ በጣም አንድ ጊዜ ኃይለኛ ክሪቲሲዝም መጠን ስዊድን ሀገር ላንድ ፎር ብላል። ግን እንደሚጠና አቃለሁኝ ሀገራችን ውስጥ ተጠንቷል፣ ብዙ ነገር ተጠንቶ ነበር። ኋላ ብላይ አባይ ነበረ ላንድ ሪፎርም ሚኒስትር የነበረው እና ባይሆን እንትኑን ላኩልኝ ድራፍቱን እና ይኸው እየተሰራ ነው ብዬ ልነግር እችላለሁ። አለዛ ግን እንዴት ነው ብዬ ብጽፍላቸው ምልስሳል። ኋላ ለጃ ነው ይጻፍ እሳቸው አስፈልገው ላኩልኝ በደግታው በሳም ጥናቱን ጥናቱ እና ያን ጊዜ የኩድሲ ነገር እንደተበላሸ ምንም ሪስፖንስ ምንም ከውጭ ጉዳይ ምንም
ምንም ከሚኒስተሩ ጽፈሽ የሚመለስልሽ ሰው የለም። ጃንዌ ብቻ ናቸው የሚመለሱት። ጃንዌ ደግሞ ብዙ ነገር አያውቁም። ምክንያቱም ሚኒስትሮቹ የነገሯቸውን ነው። ከጠቅላይ ሚኒስቴር ቢሮ አንድ ቁራጭ ወረቀት የለም ደርሶን አያውቅም። ኢንስትራክሽን ኢትዮጵያ ሰማይ ወረደች ወጣች ምንም የለም። ዜሮ። በኋላ እዛ አዲስ አበባ አንድ ጊዜ ሄድኩ። በሙሉ ወጣቶች ናቸው ሚኒስትሮቹ። ምንድነው እንደዚህ በመስሞን ሆነ እና የዚህ ከሌ ወገን ነው የጻፍ ዘዘክ ነው የብናሴ ወገን ነው ምናምን የሚባል እኔ እዚህ ውስጥ ሄደውበትም ተመለስኩኝና ስዊድድ ስል ተጠራሁ። እንደገና ተጠራሁ ጃንሆይ ገር ቡሾፍቱ ነበሩ። ሄድኩና ጀነሳሁ። በጣም ምን ሰራለሁ ለመጣሉ ተጠረች ያልኳቸው ገርሟቸው እስቲ ግዴ እናያለን ሰኞ እዛው ግቢን አሉኝ። እንዴት ነው አይወስኩል እንደተጠሩ በጨራሽ አያውቁም። በስሱም እሱች አለ። ከዛ ጠቅላይ ሚኒስትር ቢሮ ሄድኩኝ። እሳቸው ደግሞ ለምን መጣሉ እግ ከስዊድን ለመጣ ሚኒስትሩ ጠርቶኝ መምጣት የለብን ነበር። ሚኒስትሩ ሲጠራኝ እኔ ጨነቀኝ በእውነት ነው። በኋላ ሳይ በጣም ብዙ ሰው ነው ነገሩ። ምናሴ ይወንት ቱሴን ሊሰ አንድ ወዳጁ ነበረው። እሱን ለመላክ ፈልጎ ገና ሳልነሳ ነው ክሬደንሻል አልጎ የነበረው። ጻፊ ተዛቁ ምን ሳላ ስራ አጣሁ። እገን ከዛ በፊት አምባሳደር ስዊድን በሹመት ገና እንደደረሱ ኢትዮጵያ ተማሪዎች ኤምባሲ ገብተው ረብሻ ፈጥረው ነበር። እስቲ እንገሩን ስለሱ። መጡና ወንበሮቻ ብናው ሰባበሩ ነው እንዴ? አዎ። እና እኔ እንደመጣሁ ነበር ምንም አላልኩም። ምን ፖለቲካ ነው ወይስ አስተዳደራዊ ጉዳይ? ያን ጊዜ ተማሪ ሁሉ ተነስተውበት አልነበረም። ኋላ ግን አገኘኋቸው አንዳንዶቹን። ሰበራችሁ ወንበር ኢትዮጵያ መንግስት ህዝብ የሚከብለው ነው አርጎዳጅ ሆን ለካ ዋናው ነገር ነበር። ከኔ በፊት የነበረ አቶ ጫን ያለው ነበር አምባሳደር ሆኖ የነበረው። እሱ የእስር ቤት ኃላፊ ነው። ምንም ኤክስፔሪየንስ የለው። ከተማ ዝም ብሎ እዛ ላከው። አይ ዶንት ኖ ዋይ ቋንቋ ችግር ሁሉ አለበት። ምንም አያውቅም ስለዚህ ነገር ስለ ዲፕሎማሲ። እና እነዚህ ተማሪ ቪዛቸውን አላድስም ብሎ ይከለከላቸዋል። በምን ምን መብት አለው እሱ ለመከልከል? እኛ አምባሳደር ነን እንጂ ቪዛ ለደሞ ኢትዮጵያ ዜጋ ደሞሉ እንዴት ይከለከላል? አረ ባክ በሙሉ ለሶስት አመት ልቀቅ ሁሉንም ቪዛ ሰጥቷቸው። ማንም አይመጣም ካልና but I tried to accommodate እና ትንሽ ሰላም ኖርኩ ከዛ ከተማሪዎቹ ጋር። ይሄ ነው እንግዲህ እዛ ተቃዋሚዎቹም ነበሩ። አምባሳደር ተፈሪ ሻረው እዛ ስዊድን ነበር? አዎ ነበር። እዛው ነው የቆየው እኮ እሱ ልጅ አባተ ጌታቸው። አባተ ጌታቸው እሱ ወዳጃችን ነው። እንደዛ አብረን እንውላለን እኮ ችግር አልነበረም። ለማንኛውም እርሶ የወቅቱን የኢትዮጵያን መንግስት ችግር በደንብ ይመለከቱታል እንዴ? ያዩት እና ተጠራው እንዳልኩሽ እዛ አዲስ አበባ መጣ። እዛ ደግሞ ስል ጻፊ ዛዘው እንዳልኩሽ ጻፊ ዛዘው ደግሞ ለምን እንደመጣ ሊነግሩኝም አልቻሉ። ለምን መጣሉ ይናሉ። ኤኒዌይ እንደገና ደጀጥናት ገባሁ። ደሞዝ አይከፈልም አሁንም? አዎ። እና ደጀጥናት ገባሁ። አንድ ቀን ጌቶቹ ጠሩኝ። እጃ ስነሳ እዛ ጠዋት እጅ ነሳ የለም። እዛ እንግዲህ ሚኒስትሮች ሁሉ እዛ ናቸው። የከተማው ደላ ሆነ አዳሉ። ኧረ ባሰ ነው ጃንሆይ። የከተማው ሮበላ ሆኛለሁ ጃንሆይ። ስራ የለኝ እና ይሄ ሀገር እኮ መንግስት ስራ ቆሟል እኮ ጃንሆይ አልኳቸው። አልተቆጡም። እሺ ግዴለም ክራላቸው ነገር ግዴለም እናስተውቃለን ይላል። ከዛ ሰውታ እነዛ አንዳንዶቹ እንዴት እንዲተናገራለ ምናምን አሉ። ለማናቸውም ይሄን በማለቴ አስቀይም ያለው መሰለኝ። ከዛ በፊት ጻፊዛዛ ክሊኑን አገኝቼ እንደገና ባኮን ስራ ይስጡኝ አልኳቸው። ከዛ በፊት ስላቸው ስራ ያላንተ ስራ የለኝም አሉ። ቢሮ ባዶ ነው እንትና ብቻ ነው ያለው። ሳቸው ጻፍ ሊግረዳታው ደላ ሰው ይለም እንዴት አርገው ነው መንግስቱን የሚቆጣጠሩት? ዛሬ በጣም ተስፋፍቷል ለኢትዮጵያ መንግስት አልኳቸው። አይ ሚኒስትሮቹን ጠይቃቸዋለሁ ምናምን አሉኝ። አንድ አት ዋን ፖይንት ይወሰድ አይኛ ዊ አር ኦል ኮንደምድ ምናምን አሉኝ። እኔ ሰው የማለታቸው አሉ አላጃ ነው ይሄን ሲሉኝ እኔ ሆናል። መጨረሻ ላይ እንዳልኩሽ የሚኒስትር ኦፍ ስቴት ያኔ ኦልሬዲ ለኮዝ ጎይንግ ኦን ነው የንግድ ኢንዱስትሪ ኢንዱስትሪ እና ቱሪዝም ሚኒስትር ኦፍ ስቴት ሆንኩ።
ሚኒስትር ዴታ ይሆናሉ። አዎ ግን ያኔ ኩዴታ ሆኗል። ዳልጋቸው መጣ ጠቅላይ ሚኒስትር የኛ ሚኒስትር በዛን ወደ መጨረሻው ገደማ እየሄደ ነው። ምን ይላሉ እርሶ? የመንግስት ያሰራር ድክመት መዋቅር አለመኖር፣ ቆፍጠን ያለ አመራር የሚሰጥ ሰው አለመኖር፣ ንጉሱ በእርጅና መዳከም ይላሉ። አዎ እሳቸው እኮ እምቢ በእውነት ነው የምነግርሽ፣ እኔ እግዚአብሔር ፊት ነው የምምል። ጃንሆይ ካስረዳ እሳቸው እኮ እምቢ የሚሉት ነገር የለም። ግን እዛ ያለው የነበረው ሽኩቻ ምታይ ያው ይሄ በራሴ እሱ ይሄ የልተናኝ ወርቅ ወኪል ነው ምን የነበረው ተራሪ ማን ነው ኃይለ ጊዮርጊስ ይሄ ከንቲባ የነበረው እነሱ አንድ ግሩፕ ፎርት ፈጥረዋል። የጻፊ ዛዛክሪው ደግሞ የሚሉ ከዚህ ደግሞ እንዳልካቸው እነ ደግሞ እዚያ አንድ ግሩፕ አለ። እና መንግስቱ እኮ ደራዝ ነው ዳይሬክሽን የሚሞር ማማ እንደሆነ የሚታዝም እኮ አታውቅም። እና ከውስጥ ሆነው ሲመለከቱት ደግሞ መጨረሻው መሆኑ ለሰው አይታወቀውም። ውስጡ ላለው ሰው አይታወቀውም ማለት እኮ ነው። እርሶ የውጭ ተመልካች ነኝ ይላሉ፣ ስለዚህ ይታየኛል ይላሉ። ውስጠኛ ውስጥ ስልሽ ውስጥ ግን ሰው ነኝ ነው ወይ ነው? አዎ። ግን ደግሞ አብዛኛውን ጊዜ ውጭ ሀገር ስለኖሩም አይ ብዙ አላቅም። የሚመዛውን ጊዜ ውጭ ስለሆንኩ አሁን ምልሽ ብዙ ነገር አላቅም። እና ግን ያለሁ እና አንዳንድ ጊዜ ለምሳሌ የጸጥታው የካቢኔት እንትን ማን ነበረ ስሙ? ሰለሞን ከድር። የካቢኔቱ እሱ ሰለሞን ከድር በአገር ግዛት በኩል ነው። እሱ አዚ ዋዝ ቨሪ ናይስ ፐርሰን፣ ጎበዝ ሰው ነበር። እሱ ነብየ ልውል ናቸው። ነብየ ልውል ነብዩ ነገር ያረ ነው። ይሄ ሀገር እንጃል ተበላሽቷል አለኝ እሱ ራሱ። ለምን ምን ዳይሬክሽን የሚሰጥ ሰው የለም አልኳል ነገሩ። እና ይሄ ሁሉ ሲሆን እና እንዳልኩሽ እኔ ሳይ ምንም እንደማይሰራ ገባኝ። በኋላ ደግሞ እንዳልካቸው መጣ። እንዳልካቸው ደግሞ ተሽሞንም ሆነ ሂድንስ ዱ ኤኒቲንግ አንዳንድ የሾማቸው ሰዎች ዴር ወርኪንግ አገንስት ፖፕ በሱ ላይ ትንሉ ነበር። እና ወታደሮቹ እኔ ጄኔራል አቢ እነግራለሁ ለምን ተቀበልክ ይህን ሹመት ምንድን ነው የመከላከል ደግሞ እሱ ብዙ ፕሬስቲጅ ነበረው አርሚው ቢኮዝ የነበረበት ስለሆነ እና እሱ ደግሞ ገርመ የዘበር የኦኔስት ማን እንዴ ያሳደጉት እሱ ያደገው ቢትወደድ መኮንን ጋር ነው። ስለዚህ የኦዝ አጎቱ ናቸው። እና የኦዝ ሎያልቲቱ እንዳልካቸው ምን እንዳልከ አገር እኮ ነው እዚህ ያለው። እና እሱም ተደናገረ። ደግሞ በጣም ጥሩ ሰው የጻፈው መጽሐፍ ተሸለመ። ምንታረመ ብዙ ነገር ያውቃል። እና ሳየው ሳነጋገረው እንግዲህ ብዙ የበለጠ ከኔ የበለጠ ብዙ ነገር ያውቃል ጎኞ። እና ተስፋ ቆረጠ መሰለኝ እንጂ አርሚውን ለመማረክ ይችል ነበረ። ግን በቃ እንትን አለ ዲስፔር ሆነ መሰለኝ። አምባሳደር ሁሉም መጨረሻው ምን እንደሆነ ያወቀው ዝም ብሎ መጣበቅ ሆነ። መጣበቅ ሆነ። ያብዩቱ መንገድ በጣም እየፈጠነ ይሄድ ጀመረ። ስራ ማቆም አድማው፣ ታደሩ የደሞዝ ጥያቄ፣ ተማሪዎቹ ጥያቄ እንግዲህ ወቅቱ በጣም ፈጣን ነበር። 5 እና 6 ሰዓት ነበር። ምክንያቱም ተማሪዎቹ የሚሰሩትን ዝም ብሎ ኮፒ ካት 1920 መስኮብ ሀገር የነበረውን ሬቮሉሽን ነበር ኮፒ ማድረግ የሚፈልጉት። እዛ እኮ ቀልጧል ኦልሬዲ ከስሯል። እና አንድ ሁለተኛ ስለ ሀገር ጉዳይ ምንም አያውቁ። አንድ ቀን ጊዜ እዛ እኔ አዲስ ቢሮ ነው እዚህ የከፈትኩት የኢንቨስትመንት አንድ ቢሮ ከፍተው ነበር ከብቻ ነበር እዚሁ። እና ተማሪዎች መጣ ስራ ስጥን አሉ። እኔ ኮስ ደስ ይለኛል ስራ ብሰጣቸው፣ ግን ሰራተኞች አሉ ነው እዛ በጀት አለ። በድንገት ስራ መፍጠር አልችልም። አንድ ክፍል ነኝ የንግድ ሚኒስቴር እንጂ የራሴ ኦቶሪቲ የለኝም። እና እኮ እዚህ አሁን እኛ ጋር ስራ የለም፣ ምክንያቱም ኦልሬዲ ሰራተኞች አሉ። ከዚህ ሌላ ገና ስራችን ፈንክሽኑ እንተኛል እና ለጊዜው አልችልም። እና ስላቸው እንዴ እነዚህን ሁሉ ለምን አታባረርም አሉ። እዛ የነበሩትን ሰዎች እነሱ እኮ ያገለገሉ ሰዎች ቤተሰብ አላቸው አለ ጡረታ አላቸው ብዙ ነገር አለ። እንዴት የሚበቃ ያህል በልተዋል። ዛት ወዝ አቲቱድ በልተዋል። እነዛ ምን ሰርተ ደሞዝ የሚሰሩ ሰዎች ናቸው። የእኛ ሀገር ደሞዝ ይሄን ያለ በልተዋል የሚያሰኛል አይደለም። እና ምንም አያውቁም። አንድ ቀን ደግሞ አንድ መጡ ኮሎኔል 5-6 ሆኖ መጡ። እኔ እንግዲህ ሀድ ስሞል ሬፑቴሽን አዘ ፕሮግሬሲቭ ከድሮም ጀምሮ የጠቀሙት እሱ ይመስለኛል። ጠቀመኝ። በኋላ መጡ እና ምንድን ምን ትሰራላችሁ? አንዱ 100 ረቃ ኢማጂን ኢትዮጵያ ኢኮኖሚ ፕላኒንግ
ገና አንድ ፔፕ ያለው ኤርፎርስ መቷለቃ ነገሩ ይገባል እና ያስ ታላ ብናር ኩስል ሻንድ ወደዳት ነበር ድራፍቱን ሁሉ ሰብሰብና አንጠልኝ አልኩት እኔ ያለው ወረቀት ይዞ መጣ ዝም ብሎ ወረቀት ይሄን ሰጣቸው they were very happy ደስ ብሏቸው ሄዱ they were that innocent ምንም አያውቁም ግን they were handling and they did እና ደግሞ they didn't have the modesty of saying እስቲ ዘመቻ ደግሞ ተደረገ አይደለም ተማሪዎቹ የድጋት በህብረት ተጠራ እኔም ጭምር መንግስቱ አልማረ እና እኔና አሰፋ ሄድ እና መንግስቱ መጣ እና እኛ አሁን ይሄ ትምህርት ምንድነው በዘመቻ ሊሆን ወስለናል እና ሁላችሁም በየሚኒስቴሩ ያላችሁትን ላንድ ሮቨር ጂፕ ምናምን ሁሉ እንድታስረክቡ አለ እኛ ንግድ ሚኒስቴር ያለው ሁለት ነው ነው ያሰፋው እና ያስረክብ ዝም ብሎ እንደተጨቃጨቃልኩት ግን አንዳንዶቹ ተነሱና እኛ የፕሮጀክት እንትን ናቸው ከአሜሪካኖች ጋር ከዚህ ጋር የተያያዙ እና ባለቤቶቹ እኛ አይደለንም የፕሮጀክቱ ነው መስጠት አንችልም ምንድን ነው ታዲያ ይሄ ኢትዮጵያ አይደለም ሁሉንም ውሰዱ ይህን ካየሽ በኋላ ይሄ ሰውዬ አንድ አምሳ አለቃ ወይም ሻምበል ነው ከሀረር የቆጣ ምናምን አንዳንድ ደግሞ አዝናለሁ ይህን ስል አንዳንድ ያቀሉ ምትያቸው ሰዎች እነሱ ጋር አብረው ያጨበጭቡ ነበር እያወቁ አለማወቃቸውን እያወቁ ዩኒቨርሲቲን ይቀልሉ ነው አንድ ነበር አንድ ሰው ሁሉ ጊዜ አንድ ነገር ሲመጣ ሶሻሊስት ማንፌስቶን እንዳይረሳ ይላል ምን ነው ያላገባው በማናች ወትደነገጫለሽኛ ምን አራሰለለ ለመታየት ነው አላ ነው ይመናምን ሚኒስትር ሆኖ ነበር አሉ አላ ነው ገና አምጥቻለ ወጥቻለ አድግ አውቀውም ሳያውቁም ከነሱ ጋር ያጨበጭቡ ነበር እና ደጋርቃቸዋል ምናምን የሚሉ አንድ ወዳጅ ነበረኝ ዘመዳችን ነው እና እንደዚህ ያሉ ሰዎች ነበሩ እነሱን አውቀውም ይሆን ባለማወቅ ዝም ብሎ እንከረጅ ያደረጓቸዋል እያወቁ የተሳሳተ ነገር ወይም ሰዎቹ እንደማያውቁ እያወቁ ዝም ብሎ ተው የሚል ጠፋ ይሄ ነው ትልቁ ችግር አምባሳደር እርሶ ትንሽ ከቆዩ በኋላ እንግዲህ ከሀገር ልውጣ ብለው ይወስናሉ እና የተከራዩት ቤት ነበር እቃም ሸጥኩና ምን አልኩና ጊዮነት ያልገባ እና እንግዲህ ኦፖርቱኒቲ ስጠብቅ ነበረ ለማምለጥ እና ያንን ቀን ገና ደግሞ በመሃል ሰዎቹ ተገደሉ የ60ዎቹ መገደል ድንጋጤ ፈጠረ በጣም ተናደ እኔ እንግዲህ እንዳመታሰር ጀመረ ደግሞ አንዳንድ ሰዎች ማሰር ጀመሩ አይኔ አወጣኝም አልኩና ገና ዕለት ነበር ይመስለኛል ማክሰኞ ነበር ስለዚህ ቅዳሜ እሁድ ሰኞና ማክሰኞ በዓል ነበር እና አንድ ዘመዴ ነበር ሻምበል ፖሊስ ሻምበል ነበር ቀደም ብለን ተነጋግረናል ለመውጣት ካገር ለመውጣት እሱም ደስ አላለውም ነበር እና መኪና ደግሞ ጂፕ ለመከራየት በፈጥ ጠፋ አንድ 44 ታያለን ፔጆ መኪና ፔጆ 44 ፔጆ በዛች ተነስተን በኬንያ በኩል ወጣ ሊሻንዶ በመቂ መጀመሪያ መቂ ሄዱ መቂ እሱ የለም ነበረ እንደገና ተመልሼ ዳንጋኑ አደርኩ አፈርክ ያመሳይን በላው በነገታ እና ተመለስኩና ስል አገኘሁት ከዛ ተያይዘን እንግዲህ በሸገር 102.1 በቅዳሜ ጨዋታ ዝግጅት ዛሬ ያቀረብናቸው እንግዳ አንጋፋው ዲፕሎማት አምባሳደር እምሩ ዘለቀ አምባሳደር ምሩ በመንገድ ላይ ሁለት የውጭ ሀገር ሰዎች ታገኛላችሁ? ፈረንጆች አገኛችሁ። አንድ የገጠር ሰው እየተመራችሁ መንገዱ ፊልም ነው የሚመስለው አወጣጡ አምባሳደር የለም እዛ ይንገሩን ብዬ ነው። አዎ ከዛ እንግዲህ መቂ ተነሳችሁ ከዛ አለፍንና እንትልክ ያቤሎ ነው ያቤሎ እዛ ላይ ሲደርስ ገና መንገዱ ይሰራ ነበር አስፋልቱ ያልቆ አዋራ ነበርና በሁለት በሶስት ነበር ይሄ ካሚዮኖቹ የሚመላለሱበት ዴቱር ተለዋጭ መንገድ ጆይና ባለ እና ዝና አንድ ባላገር አገኘ ባክ እስቲ ታቃለስ ልጅ እኔ ወስጣቸዋለሁ እኔ እኛ ሄድን ሜጋልን ሄድን ይፈልግን አደና ወሰደን ያ ቤሎ መሰለኝ ብቻ አድርገና ደህና ሰንብቷል
መልሶ ያ ቤት ወሰደ። እሰኔ እዛ ደግሞ የደርግ ሰዎች ቁጭ ብለዋል። እነሱም ደነገጡ፣ አላወቁም። ገና እነሱም ተጠራጥረዋል። ለምን ምንም አይታወቅም እኮ እና ምንድን ነው የመጣችሁት ሲሉ ጊዜ እኛ የንግድ ሚኒስቴር ነው፣ እዚህ ለመፈተሽ ነው አለ። የንግዱን ሁኔታ ዘስ ክሬዚ። በኋላ እዛ አደርድ በነገታው አተነሳንና እዛ ደግሞ አንድ ሰው አገኘን። ዮሐንስ ገብረ ጊዜ ዶክተር ተስፋዬ ገብረ ጊዜ ወንድም ናቸው። እሳቸው መንገድ ስራ ላይ ነበሩ። እሱ የመንገድ ስራ የኮንትራክተሩ አንድ እሱ የሚያውቀው ሰው ነበር። እዛ የመንገዱን ኮንትራክት ያለ ኩባንያ እና ለነሱ ነበር የሚሰራው። እና እዛ ስንሄድ እሱ ረዳን። ነጋ ደረስንና ቤንዚን ሞሉልን። ፌገና ለት ነበር መሳችን አበሉን ምናሉ። እና ለሱ ነገር ነው አንተ እንግዲህ እዚህ ድረስ አደረስከን፣ እኛ መውጣታችን ነው ከሀገራችን ነው አሉ። አይ ይሄማ ከሆነ እኔም እኮ ወንድም ሚኒስትር ነው እያሉ ይፈልጉኛል፣ እኔ መውጣት ፈልጋለሁ። አልተመቸኝም ይላሉ እሳቸው። እና ከዛ መንገድ ግን እንትን ስንደርስ ሞያሌ ስንደርስ ጂፕ ቢኖረን ኖሮ ሌላ መንገድ ነበረ፣ ኮንትርባንድ የሚሰሩ ሰዎች የሚሄዱበት በዛ ሄድ ነበር። ሞያሌ ግን በተራ መኪና ነው። እዛ ስንደርስ ወደ 6 ሰዓት ግድም ነው። ስንደርስ ሆቴል ሄድን እና እዛ ክፍል ወሰድን እና ምናልና አንዳንድ ቃል ዛውጣል መሳሪያ ይዞ ነበረ አፈወርቅ እነዚህ ጣል እና እንግዲህ ይመለሳሉ እንዲባል ነው። አዎ። እና ወደ ቦርደሩ ሄድ። እዛ ስንሄድ በዓል ቀን ነው እንግዲህ ብዙ የሚነቃነቅ የለ። እዛ ያሉት ዘበኞችም ደክመዋል፣ እዛ ሙቀት ነው ይወጣል። እዛ አይ እኛ እንደ ወደን ለማየት ነው ምናምን ስና እነሱ እንኳን ሲ 2 ላስቲክ ፈነዳ በስተቀኝ በኩል ያለው ጎማችሁ ምን እና አንድ ጎማ መለወጥ እንችላለን፣ ሁለቱም ጎማ ከባድ ነው ፖስብል እና ይሄ ከሆነስቲ እንግዲህ ይሄ ጎማ የሚሰራው ደግሞ ቤንዚን ጣቢያ እዛ አለ፣ እሱ ደግሞ አልተገኘም። እና አይ እንግዲያቱም ብለን በእግራችን እንሂድ እና ግዛይ ሞያሌ ገበያ አይተን መጣለን። ሸን ያላለ እና በእግራችን ሄድ ዳገት ነው ትንሽ ወጣን። ስንወጣ 500 ሜትር ወይም ግማሽ ኪሎ ሜትር ይሆናል። እንደዚህ ሳይ በስተቀኝ በኩል የቪሌጁ ነው፣ በስተግራ በኩል ሚሊትሪ ካምፕ አለ፣ እስር ቤትም አለ። እና ቀጥታ ወደ ካምፑ ገባሁ እና እዛ አለቃውን አገኘሁት። እኛ ፖለቲካ ላይ ዘለን አዛለን ነው የምንጠይቀው አልኩት። እኔ ሊቀበላለሁ ይችላለሁ፣ ግን ኦቶሪቲ የለኝም እናንተን ለመቀበልና ኬንያ ስልክ ደውዬ ልጠይቅ አለ። እና እስከዛ ድረስ ግን እዚህ ካምፕ ውስጥ መቆየት አትችሉ፣ እዛ ቪሌጅ ሄዱና ተቀመጠዋል። እዛ ቪሌጁ ስንሄድ እንዲህ ስናሳይ እስር ቤት አለ፣ ያይቸዋሉ። እስር ቤቱን ስንወጣ እዛ ሄድን እና እንዲሁ በእግራችን ስንሸረሸር እንዲሁ ገበያ ያየን ምናምን እየመሰል አንድ ሶማሌ ነበረ፣ አንድ ሀፍትራክ አለው ታከራየና ውሰደን ብንለው እምቢ አለ። በኋላ እንግዲህ 11 ሰዓት ሲሆን ሁሉም በየቤቱ ነው። የኢትዮጵያውኑ በኢትዮጵያ ይገባል፣ የኬንያኑ ከዛ የመጣው ነው። እኛ ስንዘገኝባቸው እነዛ መጡ፣ ወታደሮቹ ከኛ በኩል እና ምን ነው ለምን ዘገያቸው በሉ ተመለሱ እንጂ ጠረጠሩ መሰለኝ። እና አዎ ምን እስቲ ቆይ ዘግ ምን ዛሬ ፈልገን ነው ምናምን እያል ቀስቀስ እያል ወደዛ ወደ ካምፑ ደረስን። ስነሱ ቀጥታ እኔ ዝም አልኩና እስር ቤቱ ገባ እኛ ገባል። እዛ ያለው ዘበኛ ደግሞ እስረኞች መስለኑ አስገባችሁ እነዛ ብለ አላስገባላቸው እኛ ውሰጡን ብሎ እምቢ አለ እስረኞች ናቸው ብሎ እና እዛ በጣም ተጨነቅን። ያችን ሌሊት ይሄ ነው ብዬ ልነግርሽ አልችልም። እና ብዙ ግርግር እንሰማለን። ከዛ ዝግ ነው እስር ቤቱ ስንል ሌሊት ወደ ሊነጋ ሲል መጡና ከናይሮቢ እጃቸውን እንዳትሰጡ የሚል ትእዛዝ ደርሶናል እና አሁን እናንተ እንደማስመለጥ አለብን እና እንደምናተከተሉን አሉ። ደግሞ እዛ አበሻዎች ያሉ እዛ የሚሰሩ እንደቃም እነሱ እንዳያቸው ብሎ አንድ ቢልዲንግ ውስጥ ከተቱን። ከዛ ደግሞ ትንሽ ቆዩና በመስኮት አዘለሉና ደግሞ አንደድረን ሌላ ቢል
ሶስተኛው ላይ ካሚዮኑን ከካምፑ ጀርባ አድርገው ባርበር ዋይድ ነበር እሱን ቆፍረዋል ትንሽ በዚህ ስሜዱና እዛ ካሚዮኑ ላይ ዘለዋል ከዛ ዘለለና እና ይዘውን ሄዱ በመሀል ከላቸው አለፍ በሆዳችን ተኝትን ካሚዮኑ ላይ እና ትንሽ አንድ 5-6 ኪሎ ሜትር ሄደን ላንድ ሮቨር አቆይተው ኖራ እዛ ላይ አሻገሯቸው እና መርሳ ቤት ደረስን። መርሳ ቤት ሃንቲንግ ሎጅ አለ፣ ሪዘርቭ ነው ሃንቲንግ የአደንቦ። እዛ አስገቡን። እኔ ከእንትኑ ስንዘል ምናምን እግሬ ወለም ብሎ ነበር። እዛ ገባን ሃንቲንግ ሎጅ። እዛ እንደተኛ ቆየን። አንድ ሁለት ቀን እንደቆየን ዘሆን ምናምን ታያለሽ እኮ እዛ እንትኖች ሁሉ ፓርክ ነው። ኋላ መራመድ አልችልም ነበር እና አንድ 8 ቀን ያህል እዛ ቆየን። ግን ሁለት ሰዎች ይመጣሉ ደግሞ አይደለ? እዚህ እናንተ መርሳ ቤት እንዳላችሁ እንትና ይመጣሉ። እና ማን ናቸው? ዳንኤል መስፍን እና ነጋ። በኋላ አንድ ቀን የራስ መስፍን ልጆች ናቸው። አንድ ቀን የፖሊስ ቺፉ እና የካምፑ ሆቴሉ ዳይሬክተር መጡ ጠዋት እና ምን ደህና ነው ወይ ምንትስ ብለው ይጠይቁኛል። እኔም አልገባኝም ነገር እና ሁለት ሰዎች የሚፈልጉ አሉ ታውቃቸው ሆ ታውቃቸዋለሁ አሉኝ። እኔ አላውቅም አልኩ። ስማቸው ነገሩኝ ስላቸው ግን ነጋ መስፍን እና ዳንኤል መስፍን አሉ አውቃቸዋለሁ አሉ። ግን እስቲ ቆይ አሉና ለእነሱ ደግሞ እዛ ወሬ ሰምተዋል። ሁለትም ኢትዮጵያ መኳንንቶች እዛ ተደብቀዋል። እነሱ ደግሞ እኛን መሆንም አያውቁም። በኋላ አገናኘን። ደስ አለን ተባብረን። እኛ ልብስ የለንም ነበረ። አንዳንድ ሸሚዝ ምናምን ጥለውልን ሄዱ እና ናይሮቢ ቀጠሉ። እኛ ሁለት ቀን ነው ሶስት ቀን በኋላ አመጡና እኛንም ወሰዱ ናይሮቢ። አንድ እዛ እንደገና እነሱ ግን ልብሳቸውን ለእኛ ሰጥተው የትን እዛ ናይሮቢ ሆቴል ሪዘርቭ እንደማድረግ ሲገቡ ሌቦች ገብተው ካሚዮን እንትን ላንድ ሮቨራች መኪና ነበራቸው እንትን ከዛ ሰረቁባቸው እንትኑን በሙሉ ልብሳቸው እና ስንቀድል መልስላቸው ምን እያል ስንል አንድ እዛ ሶስት ሳምንት ቆየው እና አንድ ቀን የጸጥታው ሰው መጣና ለአንተ ጸጥታ እንድንጠብቅ አንችልም ምትሄድ ይሻላል አለ። ከኬንያ መቆየት አይቻልም። በኋላ ይሄ ደግሞ የገርምሻል ትል የጠፋብኝ ያቺ አድራሻ ቡክ ነበረችኝ። እሷ ጠፋች ከውጭ ወለቀች ለመገናኘት እና የት አሜሪካን ሀገር ለመሄድ እንግሊዝ ሀገር ስዊድን ምናምን እያልኩ ሳስብ አንድ ቀን በእግሬ ሲሄድ ድሮ ጋና የነበርኩ ጊዜ አሜሪካን ኤምባሲ ይሰራ የነበረ የአምባሳደሩ ረዳት የነበረ አንድ ጥቁር አገኘሁ። እንዴት ነህ ምናምን አልኩት እና አንዴ እንደዚህ ያለ ችግር ደርሶብኛል ፍራንክ ዊሊያምዝን ማግኘት ፈልግ ነበር አልኩት። የእሱን አለቃው ኦኬ ዩ ካን ኮል ሂም ስልክ ሰጥሃለሁ አለ። እኔ የለኝም ገንዘብ አልኩ። እኔ ጋና እናደውላለን ወሰደ። ያኔውኑ ደወል ያኔውኑ ቲኬቱን ገንዘብ ሁሉን ነገር ላከልኝ ፍራንክ ዊሊያምዝ ወደ አሜሪካ ለመምጣት። ኦልሬዲ የብሪቲሽ ቪዛ አገኝቼ ነበር። ደግሞ አሜሪካን የመረጥኩት በዚህ ምክንያት ብቻ አይደለም። ኦፖርቱኒቲ ይገኛል ለስራ ሰርቫይቨር እንግሊዝ ሀገር ቤት ቻንስ የለም እና አልኩ ደግ እንደዚህ ነው እዚህ የመጣሁት። አድማጮቻችን ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የአምባሳደር እምሩ ዘለቀ ጨዋታ ያደመጣችሁት ሶስተኛ ሳምንት ነው። ለዛሬ የተዘጋጀው እዚህ ላይ ደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ አምባሳደር ወደ አሜሪካ መጥተው ስራ ያገኛሉ። ሶም ምልክ እንደተመኙት ስራ ይቀጠራሉ እና ጥሩ ስራ ነው ደግሞ አይደለ? አዎ ጥሩ ስራ ነው ያገኙት። ቤት ሁሉ ይገዛሉ ይደላደላሉ። ግን አያስደስቶትም? ይሄም የሀገራችን ነገር በጣም እንትን ይለያል። ያኔ ኢንዲዩ ተቋቁሟል እንሰማለን እንላለን። የአምባሳደር እምሩ ዘለቀን የመጨረሻውን ክፍል ሳምንት ይዘንላችሁ እንቀርባለን። ሸገር 102.1 የእናንተ ሬዲዮ።